ከዛ በላይ የትም አይነቃም። እንዴት አላችሁ ውድ የዩቲዩብ ተመልካቾቼ? ዛሬ ያው ከቤት አለ የሚጀምርላችሁ ረስቸው ብዙ ጊዜ የመርሳት ችግር አለብኝ እና ዛሬ አማዬን የሆነ አዲስ ነገር ላድርግላት ነው። ወደዛ ከመሄዳችን በፊት ግን ሰብስክራይብ እንዲሁም ደግሞ የደውል ምልክቷን መጫን እንዳትረሱ፣ ላይክ ሼርም እንዳትረሱ። እና ምን እንደማረግላት ልንገራችሁ። ምንድነው የዛሬው ለየት ያለ ነገር? የማዬን ጥርስ ላሰራላት ነው። ማዬ ጥርስሽን ላሰራልሽ ነው። ምን ተሰማሽ? በጣም ደስ ብሎናል። የቢና ጤና ይስጥልሽ። እና ምን አሁን ወደ ድሮ ጥርስሽ ልትመለሽ? እንዴት ነው? በጣም ደስ ብሎ። እሺ ራሙስ ምን ተሰማ? ደስታ ይሰማል ማለት ነው። ወደ ቀድሞ ጥርሳቸው መመለሳቸው ወጣት ወደ ወጣት ነው። ደግሞ ስጋ ምናምን እንዲበላ ምን እንደምትባል አብረን ሄደን እንሰማለን። ያው ትንሽ ወላልቋል፣ ትንሽ የተወሰነ ጥርስ ነው ያለሽ እና እሱ ምንድን ነው? ቆይ እስኪ የተወሰነ ጥርስ ነው ያላት። ያው ብዙ ጊዜ ኮመንት ላይ ለምንድን ነው ጥርስ የማታሰሪላቸው ምናምን እያላችሁ ነበር። እስኪ እንግዲህ ዛሬ ዶክተሩም እንደሚል አብረን ሄደን እናየዋለን። የትኛው ዴንታል ክሊኒክ እንደሆነ ስንገባ አሳያቸዋለሽ። አሁን እየሄድን ነው ገና። እሺ ደርሰናል። አሁን ልንገባ ነው። እና ኖሊ ስፔሻሊቲ ዴንታል ክሊኒክ ነው ያለነው እና ይሄን ይመስላል። ዩት አማዝኬ እንዴት ነው? ውስጡ ያምራል በጣም ቆንጆ። እስቲ ደግሞ ውስጥ ገብተን ነው። እሺ ገብተን ይዱግቡ። እሺ ማዝኬ እድሜ ስንት ነው? 50? እሺ ከሱ የበለጠ የትም አይደል? መጨረሻው ከዛ በላይ የትም አይነቃም። ፊክስር ነው እንግዲህ የማዘር እድሜ 50 መሆኑን ደርሰንበታል። ፊክስር ነው የትም አይነቃነቅም ተብሏል። ዓለም አቀፍ እየመጣ ነው። ናታን ጥሩ ነህ። አይ እነሱን ሰላም በላቸው። እሺ ቀድመ ችግር የለውም። ለኔ ሰላም በላቸው። ምንድን ነው ማስኩ? አይ አቢቢ። እሺ ምንድን ነው? በበት ሲጀመር የውሸቱ ቪክቶሪያ ነው። የውሸቱ ቪክቶሪያ ናታን ላፍላፍ እንደምትልኩ እናውቃለን። ተው ረሜ ፍየል ነው የምትለው ስታወራ ራሱ እንዲህ ረሜ ፍየል ነው የምትለው። ያው ማዝኬ እየገባች ነው። ተመርምራ ወጣለች ማዙኬ እና ትንሽ ደሞ ከፍ ብሏል እና ዛሬ ምንም አይነት ጥርሰ ነቀላም ቢሆን ምንም አይነት ነገር አይሰራላትም ዛሬና ትንሽ ደሞ መውረድ ስላለበት ከአንድ ሳምንት በኋላ ተመልሰ ምን መጣ ይሆናል። እና ማዙኬ ምን ተሰማሽ? ከአንድ ሳምንት በኋላ እንመጣና ምንም አልተሰማኝም። ጨው መቀነስ አለባት። አዎ ደምን ወክም ማድረግ አለባት። ወክም ማድረግ አለባት ትላለች። ደው ከአንድ ሳምንት በኋላ ለቁ ተመልሶ ይመጣል። ይሰራልኝ ይሰራላታል እና ግን በዚህ አጋጣሚ እኔ ትንሽ ጥርሴ እዚህ ጋር ተሸርፋለች እና ወደ ላይ ወጥቶ ነርቬን ነክቶታል እና አሁን ትንሽ ሕክምና ያስፈልገኛል ተብያለሁ እና አሁን ወደ ውስጥ ልገባ ነው። እኔ ለእሷ የፊቷ ከለር
የሚሄደው መርጪ እንዴው በውስጤ አይሆና ለሮዚ ነግራታለሁ ከዛ አንተ ተመርጣለህ እሺ ከዛ እሺ በለሮዚ በእንትኑ ነግራት ከሮዚ ፊት ከደርጋ የሚሄደው አሁን መርጠህ ለእሷ ነው የምንነግራት። ችግር የለውም በቃ አሳያት። በቃ ፊቷ ጋር ይሄዳል ስለ ያምርባታል። ዝም ብለህ አይተሃት አቷሽ በሱ መረጥክ አንተ? እኔ ግን በሱ አልመረጥኩ። እኔ በዛኛው መረጥኩ በሰማያዊ። እንግዲህ ያው እንደምታዩት ፋይናል ጨርሻለሁ። ያው በመወደው ከለር የተሰራው ጥይት ስፔሻሊቲ ዴንታል ክሊኒክ በጣም አመሰግነው። እንግዲህ ያው ምን ለማለት ፈልጌ ነው ፋሚሊ ነበርክ እና እንደዚህ ጥርሳችሁ ዛ ወጣ ገባ ዛ ጣራ ያደረጣ ሰውት ወጣችሁ ሰሩ እንጋብዛለን። እንደኔ ደግሞ በተፈጥሮ እንደዚህ ውልውል ፍክት ያለ ጥርስ ካላችሁ አሁን ቆይ ያሳዘበው አይ በየስድስት ወሩ ያሳጥቡ። ለምን እንደው ትቀልሽ? አሁን የኔ ጥርስ በየስድስት ወሩ ስለሚታጠብ በወርቅ ኬሚካል በላፈይ ይጣል ከበላት በቃ ያሳስጠላኝ ትሚ። ለማንኛውም ጋይስ አሁን ምግብ እንበላለን ነው እንብላው። እንግዲህ አዝመራ ሽሮ ነው ያለነው። አስመራሽሩ ደርሰናል። ያው እና ማዙኪ ከኋላ እየመጡ ነው። ናታን ይዟት እየመጣ ነው እና ምሳልን በላ ነው። ምሳ ከበላን በኋላ ወደ ቤት ነና ወደ ቤት እንገባለን ማለት ነው። ሰው ምን በላው ነው አብረን እናያለን። እንበላለን አብረን። እሺ ምግቡ መጥቷል። እየበሉ ነው ግን ጨረስታ ለማቀፍ ምግቡ እንዴት ነው? ደስ ይላል። እንዴ ምግቡ እንዴት ነው? በጣም አሪፍ ምግብ ነው እየበላን ያለ ነው። ዝም በሉት እሱ። ለማንኛውም እኔ ቅቅል ብቻ ነው የበላው ምክንያቱም ዛሬ ያው ሀርድ ምግብ ምናምን መብላት ስለማልችል ቅቅል ብቻ። ኧረ እኔ ቀስ ብለው ጉረስ እንጂ እና ምን ለማለት ፈልጌ ነው በቃ ይሄን በልተን ወደ ቤታችን እንቆሷለን። ጋይስ ዳይና ጽጌ ላገኛቸው ነው። ብሬስ በማድረግ ምን እንደሰማቸው ምን እንደተሰማቸው ጠይቃቸዋለሁ። አሁን እየሄዱ ነው። ና ተከተለ አታቋርጠው እሺ። ቅድም ምሳ በልተን ነበረ ግን በስነ ስርዓት መብላት አልቻልኩም። ምክንያቱም ጥርሴ ትንሽ እያስቸገረኝ ስለነበረ መብላት አልቻልኩም እና አሁን ቻሎኒ ያለ ነው አዋቶ ሊጋብዙኝ ነው። አንድ ኖድስ አምስት ነው ለስድስት ያሳያቸው እነዚህ ሁላ ሰው አወጡ ሊጋብዙኝ ነው። እናቱ መናገር ፈልጋለሁ እና ሮዚ በፊት ያለ ብሬስ መልከኛ ነበረች ይባላል ግን መልከኛም አልነበረችም። በብሬስ መልከኛ ድንደች ነው ፈጣሪ አታ
ኦሃላ ጂ ለማንኛውም በቃ ልብላበች። እንደምንም ቢገኝ ጨርሰው ነው። ምክንያቱም ርቦኝ ነበር እዚህ ስመጣ እና በጣም በማመሰግን ስለጋበዛችሁ። ምንድን ነው ስም ብላ ማጥራጀት መጠጣት የሳመመ ሰው ሰው እነሱ እያዩኝ እኔ ይበላለሁ እና ምን ለማለት ፈልጌ ነው ጋይስ፣ ዘግቶታል ምግብ አይበላላት። ቤተሰቦች እንደምትወዳቸው ነገር በጣም ነው የምወዳችሁ። ቤተሰቦች እንደዚህ እያመጣችሁ ጋብዟል። ይህ ሆዷን በጣም ነው ምትወ ሆዷን በጣም እና ጋይስ በጣም ነው የምወዳችሁ። በጣም ነው የምትወዳችሁ። ቴንክ ዩ እና በቃ ቤት እንገናኝ እሺ። እሺ አሁን ምሳችንን በልተን ጠጥተን ወደ ቤታችን እየገባን ነው እና እስካሁን ለነበራችሁ ቆይታ በጣም እናመሰግናለን። አረሚ ወይ ይሁን ነገር በላችሁ። እስካሁን ላያችሁ ለሁላችሁም ከልብ እናመሰግናለን። በቀጣይ ደግሞ በአዲስ ብሎግ በአዲስ ጥርስ ተከላ እስክንገናኝ በቀጣይ የማዘር ነው። ቀጣይ ሳምንት ጥርሳቸው ስለሚተከል ቀጣይ ሳምንት ምናልባት ናታን ማለት የምትፈልገው ነገር? እሺ እኔ ማለት የምፈልገው ነገር ጥርሳቸውን አስተክየላችኋለሁ እንዳለ በዳይመንድ እና በወርቅ የተለበጠ የሮዚንም የማዘርዬ ወደፊት ነው፣ ወደፊት ይተከላል። እንወዳችኋለን፣ እናከብራችኋለን፣ ወዳችኋለሁ። ረሙን አልወደው እና ጋይስ ኔክስት እንግዲህ የማዘርን ጥርስ ይዤላችሁ እመጣለሁ። ከዛም በፊት አሪፍ ነገር ልሰራላችሁ እችላለሁ። እና እስካሁን ድረስ ስለተከታተላችሁኝ በጣም ነው የማመሰግነው። ቴንክ ዩ በጣም እወዳችኋለሁ። ሰብስክራይብ፣ ሼር እንዲሁም ደግሞ የደወል ምልክቷን መጫን እንዳትረሱ ጋይስ። እወዳችኋለሁ። ባይ። እስቲ አንዴ ሁላችሁም ባይ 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 ባይ።